ሰምተው ማቆም ካልቻሉ በአንድ ሳምንት ውስጥ ገልማው ያለበት ቤት በሳት ይያዛል። የጌታ መንፈስ ነው የሚናገር። በአንድ ሳምንት ውስጥ አለን ጌታ 7 ቀን ይሄንን ነገር ተረርተው እማያቆሙ ከሆነ አለን ጌታ በ7 ቀን ውስጥ ሰማላችሁ የሆነ ሰው ቤት በሳት ይያዛል። አስጠንቅቄያቸዋለሁ አለን ጌታ ነግሬያቸዋለሁ አለን ጌታ ከሰሙ ከተመለሱ እግዚአብሔር እድል የሚሰጥ አምላክ ካልሆነ ግን ገልማው ያለበት ጽሑፍ ያሉባቸው ፎቶዎች የተሰበሰቡበት ቤት አያለው ሞልቶ የአገልጋይ ፎቶዎች የተጻፉ ነገሮች የሆኑ ጨርቃ ጨርቆች ገልማ የሆነ ነገር የሞላበት ቤት አያለው። እግዚአብሔር እንደዚያ አለኝ በሳት ይያዛል አለኝ በሳት ይያዛል አለኝ ምልክት ይሆናል በሳት ይያዛል። ኢየሱስን ሊቃወም የወጣው መንፈስ ተመቷል። እኔ በመንፈሳዊ ዓለም ላይ አለው ሸሽቶ ሲሄድ እኔ አያለው ሲሰደድ አጋንንት እንኳን መቀመጥ አይችልም በዚህ ሰዓት ላሰናብተው ና ና ተቀል ጻጥ ስፈቅድልህ ነው ስፈቅድልህ ነው መታወራው ጻጥ ስጠይቅ ነው መተመለሰው ጻጥ ጻጥ ቆይ ምን ታረክ ነው መጣ ላጠፎ ማን አንተ ራስህ ላጠፋ ከየመጣ ከኬንያ ከኬንያ አዎ በጣም ከሩቅ ነው የመጣው ለምን ምታጠፋይ አንተ አጠፋችን አጠፋችን ነህ ያረለው ማጠፋ ኢየሱስ ነው የሚያጠፋ አንድ ሰው ጮና ኢየሱስ ይላል ኢየሱስ ወላ አንተ ይላል እኔ ውስጥ ያለው ኢየሱስ ነው አትጥራብኝ እሱ ራሱ እስን ይጠራ ያስጠላናል ያስጠላቸዋል አው በጣም ነው የሚጠሩ አገልጋይ ነበር የሚገረም የራሱ ቸርች ነበር አዘግተን ነው የወሰደነው የት ኬንያ አው ቤታ ሽጠን ያሰቃየልኩ ነው አሁን ደሞ ጻጥ አትታገላጥ ጻጥ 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 አትታገል በኢየሱስ ተዚላቸዋል ሮብለት እየጸለየን ነበር ሮብለት ኢየሱስን የማይወድ መንፈስ ወንጌል እንዲቀጥል የማይፈልግ አገልጋዮችን ታርጌት ያደረገ መንፈስ አለ እግዚአብሔር ይመታዋል ብዬ ሮብለት እየጸለይ ነበር። ይሄው ምልክቱ ከኬንያ ድረስ መጥቷል። ያላችሁ እግዚአብሔር ዛሬ ማታ የመጨረሻ ያደርገዋል። አሜን። የመጨረሻ ያደርገዋል። አሜን። ከኔ ጋር ቀኝ እጆቻችሁን ከፍ አድርጉና ኢየሱስን ማይወድ መንፈስ ይመታ አበሩ። ኢየሱስን የማይወድ መንፈስ ይመታ። ድገሙ ኢየሱስን ማይወድ መንፈስ ይመታ። አበሩ መንፈስ ይመታ። ናሲ ናሲ ናይዞታ ና ና ናይዞታ ና ና ና ቀጥ ና ና ና ምን አርጋ ሀላ አገልግሎት እሺ ዋናው አላቀው ነኝ በዝሙት ነው መጣልፋቸው ኧረ በሚገርም ሁኔታ እሺ ጥልፍ ነው ማረጋቸው ደሞ የዋናቸው ታቀል ለኛ እሺ ነው ምሉ እሺ ላል እና ታዲያ አዞሮ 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 አንተ ገለድም ናተ ማዘር ብቻ ነው ታዲያ በዝሙት ነው መጣላቸው ታዲያስ አገልጋዮቹም የዋናቸው ይወድቁላ በተለይ ወጣቶቹን ፈላልገው ነው ምናገኛቸው ፈላልጋቹ የት ነው ያለው ብለን እኛ እናቃቸዋለን አያቸው አይደል እሱንም ሲጀመር በዛ ነው ያዘኑ ያዛቹት ይሄ ደሞ ሰው መስል እንደኛ እናጠፋለን አስሩ ይሁንስም ይጠራብናል ኢየሱስን ይጠራል አትጠራብኝ
ታጋ ያን ስም ይጣራብናል አለ። ያስማን ነው ኢየሱስ። ደጋሙት ያስማን ነው ኢየሱስ። አዳይ ማን ነው ኢየሱስ። የሚፈታ ማን ነው ኢየሱስ። ታምራ አድራጊው ማን ነው ኢየሱስ። ንጉስ ማን ነው ኢየሱስ። ንጉስ ማን ነው ኢየሱስ። ደጋሙና ኢየሱስ። ከኬንያ ተልከን የመጣ ታዲያስ። ኬንያ የት ነው የምትሰሩት? እኔ እረኛ ኬንያኛ እስከናሮብ ጀምረን እሱን አራሩጠን የው ካባ እንዳንተ አይነት የለበሰውን ኮ ነው ውልቅ። አሃ ካባውን ታሶልቁታላችሁ። ታዲያስ ራቁቱን ልታስቀሩት? አስቀራን እኮ ሲጀመር እኛ አንድ ጫማ አሳጠን የሰው ጫማ ለምነው አርጎ ነው አንተ ጋር የመጣው። ምንም የለው ባዶ አረገ ነው ሰው መሰለ። ልደበድበኝ አይደል የመጣው? እኔ ላሳይ ነበር ልደበድበኝ። ታዲያስ እኔ እና እኔ እና እርግጠኛ ነህ? I am sure. Are you sure? Yes. Are you sure? Yes. እኔ ውስጥ ያለውን ኢየሱስ ትችላለህ። በእናትህ እሱን አትጥራብኝ አቦ። አቦ ጫን ያትኒ ጫን። እኔ ውስጥ ማን እንዳለ ታውቃለህ? ማን እንዳለ ታውቃለህ? እንጋፋጥን አቦ። ሰው በመንፈሴ አንዲት አሮጊት ሴት አለ። በጣም መንፈሱ የተቀመጠባት ሴት ጸጉሯ ድሬድ የሆነ ይሄ ድሬድ ጸጉር የሆነ አንዲት ሴት አለ። የሆነ የገጠር ክልል አካባቢ ላይ ቁጭ ብላ የምትፈርድ። አሁን የእግዚአብሔር እሳት ያንን ቤት ሲመታው አየሁ። አሜን። ቤቱ በእሳት ሲያያዝ አየሁ። አሜን። ገልማው ሲፈርስ አየሁ። አሜን። መንፈሱ እዛ ተመቷልና ይሄ ምንም ማድረግ አይችልም ጮሆ ይሄዳ። አሜን። አለቀ። እዚህ ያለው መንፈስ ተመታ። እድል የለም። አስተር ነች። በቃ ተመታ። ለምን ተመታለ? ተመታ። እኛ እሷ ላይ ሆነን ነው የምንሰራ። ተመታ። በቃ ቤቱ ተቃጠለ። ለምን? ሶስት ጊዜ ነው መሰጠ። ጀምር። ድገም። ከዚህ በላይ ሁለት የመጨረሻ ይሄ ነው ንጉስ። ይሄ ነው ንጉስ። ይሄ ነው ንጉስ። ይሰራ ንጉስ። ያያገስ ንጉስ። ኢየሱስ። ይሄ ነው ንጉስ። ይሄ ነው ንጉስ። ይሄ ነው ንጉስ። ይሄ ነው ንጉስ። ከሙዚቃ ጋር ሃሌሉያ። እጅጅጅ ኢየሱስ። እጅጅጅ እጅጅጅ ኢየሱስ። ኢየሱስ ይሄ ነው ንጉስ። ኢየሱስ ይሄ ነው ንጉስ። ኢየሱስ ይሄ ነው ንጉስ። ኢየሱስ ኢየሱስ ተረስ ተረስ ተረስ። አይዞ አይዞ ተረስ ተረስ አይዞ። ማን ነው ስሙ? ቆይዞ አይዞከ ማነስ ምን ስምማን? መብራቱ ነኝ። መብራቱ? yes። ከኔ ነው መጣው። እኔ የት ነበርክ? ከኬንያ። ከኬንያ የት ነበር መጀመሪያ ምኖረው? እኔ ደቡብ ውስጥ አገልጋይ ነበርኩኝ። የት የት ከተማ? ገሱባ ከተማ ላይ። ገሱባ ምን ቸርች? እኔ የራሴ ግል ቻፍል ነበር። የራሴ ግል ቸርች ነበርክ? አዎ። ምን የሚባል ቸርች ስሙ? ቸርቹ ገልገላ። ገልገላ የሚባል ገልገላ ጻሮ ስፍራ? አዎ። እዛ ታገለግል ነበር? እራሴ። አዎ። ከዛ በህይወት ምን ሆነ? ምን እንደ ታቃል? ምን ተፈጠረ? በቃ ሁሉ ነገር ውልቅ ሆነ። ተበተነ። ብቻርቹ ተበተነ። ከዛ ቤት ነበረኝ። ቤትን ሸጥኩኝ። ልክ ደቡብ አፍሪካ እንደመሄድ ሰው 80 ሺህ ብር ከፈልኩኝ። እሺ። ኬንያ ውስጥ ዳንዱ በመባል ከተማ 3 ወር ታስሬ ሁሉ ነገር አጨርሼ አይዞ አለቀ። አንድ ጫማ የለኝም፣ አንድ ቲሸርት የለኝም። የሰው ጫማ አድርጌ ነው የመጣሁት። ቸርች ያለበት ፈልጌ አጥቼ ዛሬ ምዝ ምን እንዳለ የመጣው ወደዚህ ወንድሜ ነው የመጣው እሱ ናስቲ
ያደናል ኢየሱስ ያደናል ኢየሱስ እስቲ አሜን በሏ ኢየሱስ ያደናል አይዞ አይዞ ተነስ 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 አይዞ አይዞ ተነስ አይዞ ማነው ስም የኔው መንግስቱ መንግስቱ አዎ እንዴት ይዞ መጣሱ እሱ መጀመሪያ እዚህ ጋር አዲስ አበባ ላይ እዛ ዮሴፍ አካባቢ ላይ ቤት ነበረው እሺ ለዛው ቤት ላይ ክፍለ ሀገር ላይ መጀመሪያ ያገለገለኝ ነበረና በአለም ወጥ ላይ ወደ ጌታ ያመጣው እኔ ነኝ ለኔ የወንድሜ ልጅ ነው ያንተ ወንድሜ ልጅ አዎ ከዛ ወደ ጌታ ቤትን አመጣውና እግዚአብሔር በትክክል እየጠቀመ ያለ የራሱ ኮቻፈል ምናምን ከፈተ የራሱ ቻፈል ከከፈተ ወዲያ አንዳንድ ነገሮችን አቀመ እህም ያክለውና እየረዳው ነበርኩኝ ከዛ ለራሴን አገለግላለሁ ይጸልላለሁ ግን ወደ እኔ ጋር ማምጣትን ከዛ ቸርቹ ምናምን ተበተነ ወደ እኔ ጋር ሲያናስል ወደ እኔ ጋር አልጠጋም አለ የሆነ ክፉ ሰዎች ጋርና መልካም የሆኑ አገልጋዮች በግ መስለው ተኩላዎች ጋር አዳሞ ማዞሩን ጀመረ እነዚህ ተኩላዎች ናቸውና ተለይ አገልጋይ ይመስላሉ ተኩላዎች ናቸው የእግዚአብሔር ባሪ አላቸው የእግዚአብሔር መንፈስ ግን በውስጣቸው የለም ባዶ ናቸው ንብ እንደለቀቀ ቀፎ ናቸው ከነሱ ጋር አትገናኛው ስለ ከነሱ ጋር ማዞር ጀመረና ወቱ ተበላሸ ቤቱ የሰብ ላይ የነበረው ቤቱ አትሽጥ ስል ሸጠኝ ከዛ እነሳላቀልኝ ወደ 40 ምንጭ ገባ በዛው ላይ ደሞ ሆኖ ማንገኔ በቃ ደቡብ አሜሪካ ለድናዋ ናይሮቢን ለድናዋ አለ ተው ማብረ አትደብኝ እግዚአብሔር የማደርገው ነገር ያቃልና አይዘ ወንድም ምናምን ያልኩኝ ዝምብዬ አቅም ያቻለው በመንፈስም ሆነ እየጸለኩ ነበርኩኝ ከዛ ወደ ኬንያ ሄደ ወደ ኬንያ ሄደና ኬንያ ላይ ታሰረ ከተታሰረ ወዲያ ለነደወለኝ በሰበነነ እግዚአብሔር መስክን ወንድሞች ብዙዎች ነበሩንና ለነደወለነና ማንገ አንተ ካላረደኝ እኔ ማገዝተው የለም ስለው ወደ አባቱ ጋር ሄድኩኝ አባቱ ይሄ ነው ሲል ተገለበጠ መጨረሻ ላይ እንደምን ብዬ 10 ሺህ ብር ተቀበልኩኝ 10 ሺህ ብር ተቀብዬ ለሱ ላኩኝ ከላኩ ወዲያ ወደ ኢትዮጵያ መጣንና 40 ምንጭ ሆነ እኔ ሳላቀልኝ መጥቶ ደሞ ማርካቶ ገባና ጓዳና አዳር ላይ ሆነብኝ ከዛ ዛሬ ትላንት ማታ ለነደወለ ስልኩ ሲያይ ኢየሱስ ስልክ አይደለም አዲስ ስልክ ነው ብዙ ጊዜ ለአግሎስ ስለ አዲስ ስልክ አላነሳም ነበረና የጌታ መንፈስ አንሳልኝ አለና አነሳውት ድምጽን ሰብሞና ማብራቱ ነው ወይ ስለ አው አለ ማንገ እንዲህ አይነት ቦታ ላይ ነው ያለው አለ የት ነህ ስለ እኔ ጎጃም ባራንዳ ነው ያለው አለ በቃ እኔ ነገ 4 ሰዓት ላይ ወደ አንተ መጣለው ጠብቃልኩኝ አሁን ዛሬ ሄድኩኝ ከሱ ጋር እንትና አድርገ እቤተስ ሄድል ቅዱስ እግዚአብሔር አምላክ አንተ ጣልቃ ገባልኝ እሄ ልጅ ወደ እኔ አይምጣ እኔ አልድም እንዳልልንና አንተ ደሞ ልቡን ከውብዬ በጸሎት አድርገ ወለችኩኝ ከርኩ ወደ አልመጣም አለ አልድም በቃ ካንተ ጋርም አልድም አልፈልግም አለ ከዛናና እስኪ ችግር የለም ብዬ ብዙ ጊዜ ብዙ ሰዓት ተቀምጠን መክረ ምን ብዬ ይዤ መጣውና ቤተ እዚህ ጋብርኤል ፊት ለፊት ነውና ከዛና ቸርች እንሄዳልኩኝ እሺ ብሎ አለኝ ከዛ ጫማውን አልነበረም ለመግዛትን ኪሴ ላይ ሳንቲም አልነበረምና ከዛ የራስን ጫማ አሰርኩኝ ከዛ ወዲያ ከቤትን ይዤ ወደዚህ ቸርች መጣሁ ይዘው መጣሁ ደስ አዎ ካቦን ጌታ ይችላል አሜን አያችሁ መንፈሳዊ ዓለም ሪል ነው እኔ ማክሰኞ ማነው ሮብለት ስለ አንዲት ሴት ገልመው እንደሚሰበር ቤተክርስቲያን ታርጌት ያደረገ አገልግሎቶችን ታርጌት ያደረገ ተዚረኛ ለሮብ ላይ ስንጸልይ ከፍተኛ ጸሎት ነበር አያቹ አጋጣሚ ይሄ ሰው ከኬንያ ቀደም መንፈሱ ምን ሲል ነበር መንፈሱ ለመግደል ይመጣ ማለት ታርጌት አርገን ይመጣ ነው ነገር ግን እግዚአብሔር ደግ ስለሆነ አሜን ዛሬ ልጁን ፈታ አሜን ቆምስቲ መብራቱ ነው ስም ቀደም እኮ ካልደበደብኩ አልከኝ ነኝ ይቅርታ ጌታ ይመስገን ሃሌሉያ